ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁ ለነ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን ወደ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ ወደ አዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እንድታሰፍሩልንም በአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያለው ሀሳቦችን እናነሳለን ዛሬ በተወዳጁ እንግሊዝ ፕሪሚር ሊግ ና በሌሎች የአውሮፓ ታላላቅ ሊጎችም እንዲሁም በሀገራችንም የቤትኪንግ ኢትዮጵያ ፕሪምየር ሊግ ጨዋታዎች የሚደረግ ይሆናል የእነሱን የጨዋታ ጠቀማዎችን ላችኋለን ከዛ በተጨማሪ የተለያዩ የዝውር ዜናዎች በስፋት እየተሰሙ ይገኛሉ ቸልሲ ቤት ማንቸስተር ዩናይትድ ሪያል ማድሪድ አርሰናል ሊቨርፑል እንዲሁም የአውሮፓ ሌሎች ታላላቅ ክለቦች ነው የተመለከቱም ዜናዎች በስፋት እየወጡ ይገኛሉ እነሱንም ወደ እናንተ እናደርሳለን እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁ እንድትቆዩ በአክብሮት ትጋብዛለሁ እንደተለመደው ፕሮግራማችንን ስትጀምሩት ላይክ እያደረጋችሁ እንድትጀምሩት በአክብሮት እንጋብዛለን የዛሬን ፕሮግራማችንን የምንጀምረው በጥያቄ ነው በምስሉ ላይ የምትመለከቱት ተጫዋች ማን ይመስላችኋል የልጅነት ፎቶግራፍ ነው ተጫዋች አሁን ላይ ማን ይመስላችኋል ግምቶቻችሁን ወይም ሐሳቦቻችሁንም ኮሜንት ቦክስ ላይ ጻፍ ጻፍ ልታደርጉልን ትችላላችሁ በቀጥታ ወደ ፕሮግራማችን አለፍን ዛሬ የሚደረጉ ጨዋታዎችን በማስቀደምን ጀምረ ከሀገራችን በቤትኪንግ ኪንግ ኢትዮጵያ ፕሪምየር ሊግ ዛሬም እንግዲህ ጨዋታዎች ይቀጥላሉ ዛሬ ሁለት ጨዋታዎች ነው ቀጥለው የሚደረጉት ቀን 9 ሰዓትና ምሽት 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው እነዚህ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው እየተደረገው የሚገኙት ለገጣፎ ለገዳዲ ከሀዲያ ሆሳና ጋር ነው ቀን 9 ሰዓት ላይ ጨዋታቸውን የሚያደርጉት አዳማ ከተማ ደግሞ ከሲዳማ ቡና ጋር ጨዋታቸውን ምሽት 1ራ 12 ሰዓት ላይ የሚያደርጉ ይሆናል ዛሬ እንግዲህ ቅድሚያ የሚደረገው ጨዋታ ለገጣፎ ለገዳዲ ካሃዲያ ሆሳና ጋር የሚያደርጉት ጨዋታ ነው በእለቱ ቀዳሚው መርሃ ግብር ነው በ11 ደረጃዎችና እና በ20 ጥቦች ተበላልጠው 16 ኛ ና ኛ ደረጃ ላይ ያሉት ለገጣፎ ለገዳዲ ና ሃዲያ ሆሳና ሲገናኙ ጣፎች ካሉበት የደረጃ ሰንጠረዡ ግርጌ ውስጥ ተስፋውን የሚሰንቅ ውጤት ለማግኘት ሆሳናዎች ደግሞ ያስመዘገቡትን ተከታታይ ድን ለማስቀጠል ጥሩ ፍክክር ያደርጋሉ ተብሎ ይጠበቃል በ17ኛው የጨዋታ ሳምንት ሬድዋ ከተማን ሁለት አ በመርታት የተሻለ መነቃቃት ውስጥ የነበሩት ለገጣፎች ከዛ በኋላ ግን ካደረጓቸው ሶስት ጨዋታዎች ግን ሁለቱን ተረተዋል ይባስ ብሎ በእነዚህ ሁለት ጨዋታዎች ካስተናገዷቸው አስር ግቦች በውድድር አመቱ የተቆጠረባቸው ግቦችን አርባ ዘጠኝ ይህም ይህምቡርኑ እንግዲህ ትልቅ የአደረጃጀት ክፍተት እንዳለበት ይጠቁማሉ ሆኖም ግን ሜዳ ላይ የሚያሳዩት እንቅስቃሴ አንጻር በየጨዋታዎቹ ላይ በሚኖራቸው በራስ መተማመን የሚወሰን ቢሆንም በእንቅስቃሴ ደረጃ በመጠኑም ቢሆን ተስፋን ሰንቀዋል አሰልጣኙ ዘማርያም ወልደ ጊዮርጊስ የቻልነውን ሁሉ ሞክረን ቡርኑን ከመውረድ ለመታደግ እንተጋለን ብለዋል የጣሉትንም ተስፋ ለመደገፍ ውጤቶችን በቶሎ መሰብሰብ ግዲላቸው በዛሬ ዕለትም በአሸናፊነት መንፈስ ውስጥ ሆነው ከሚገጥሟቸው ሀዲያ ሆሳኖች ብርቱ ፍክክር ይገድማችኋል ተብሎ ይጠበቃል በአዳማ ቆይታቸው ካደረጓቸው አራት ጨዋታዎች በአንዱ አቻ በምለየት በሶስቱ ድል የተቀናጁት ሀዲያ ሆሳኖች በእነዚህ ጨዋታዎች ያስተናገዱት አንድ ግብቻ ብቻ በመሆኑም ቡርኑ በውጤት ቀውስ ውስጥ ያሳለፈባቸውን የድሬዷ የመጨረሻ ቆይታዎች የሚያስረሱ ጥንካሬዎች ናቸው በእነዚህ ጨዋታዎች ያስቆጠራቸው አምስት ግቦች በአምስት የተለያዩ ተጫዋቾች መቆጠራቸው ደግሞ ቡርኑ አንድ ተጫዋች ላይ ጥገኛ ለመሆኑን ሲያ ስንመለከት በዛሬ ሶስተኛ ተከታታይ ድል ለማስመዝገብ በወራጅ ቀጠና ላይ ከሚገኘው ለገጣፎ ለገዳዲ ጋር የሚያደርጉት ጨዋታ ይጠበቃል ሌላኛው ምሽት ላይ የሚደረገው መርሃ ግብር ነው አዳማ ከተማና ሲዳማ ቡና ይጫወታሉ በ27 ነጥቦች ሰባተኛ ደረጃ ላይ የተቀመጠው አዳማ ከተማ በ21 ነጥቦች 14 ኛ ደረጃ ላይ ከተቀመጠው ሲዳማ ቡና ጋር ሲያገናኝ አዳማዎች ተከታታይ ድል አስመዝግበው የተደላደለ ደረጃ ላይ ለመቀመጥ ሲዳማዎች ደግሞ እጅግ ከናፈቃቸው ድል ጋር ለመታረቅ ብርቱ ፍክክር ያደርጋሉ ተብሎ ይጠበቃል ከሁለት ተከታታይ ሽንፈቶች በኋላ ኢትዮ ኤሌክትሪክ ላይ ድል ማድረግ የቻሉት አዳማዎች ከ ጨዋታ ከጥቃቶች በኋላ ግብስ ሲወጡ በመስመር ተከላካዮቻቸው ያልተገደበ የማጥቃት እንቅስቃሴ በተለይ በቀኙ የማጥቂያ መስመራቸው ከጀቢል ያቀው በሚነሱ ኳሶች የሚያሻግሯቸው በርካታ የግብድሎችን ለተመልካቾች ማራኪ ነበሩ እንቅስቃሴ ከኳስ ጋር ማሳለፍ የሚመርጠው ቡድኖ ሶስተኛውን የሜዳ ክፍል ላይ ተጨማሪ አጋጅ ስለሚሆነው በዛሬው ጨዋታ ላይ ይህንን በመከተል ከወራጅ ቀጠናው ለመራቅ ውጤቶችን የመሰብሰብ ግዴታ ውስጥ የገባውን ሲዳማ ቡና ጋር ጠንካራ ፉክክር እያደርጋሉ ተብሎ ይጠበቃል የአዳማ ከተማ ዋጥቂ ዳዋ ሁቴሳ ለሐዋሳ ውድድር ይመለሳል ተብሎ ሲጠበቅ ዊሊያም ሰለሞን አብዲሳ ጀማል አሁንም ከቡርኑ ጋር አይገኙም በሲዳማ በኩል ግን ያኮቡ ሙሐመድ ና ሙሉ አለም ከጉዳት መመለሳቸው አጠራጣሪ ሆኗል ሁለቱ ቡድኖች ከዚህ ቀደም በተገናኙባቸው 23 ጊዜያት ሲዳማ ዘጠኙን አዳማ ደግሞ አምስቱን ጊዜ ድል ቀንቷቸዋል ቀሪዎቹን ዘጠኝ ጨዋታዎች ደግሞ አቻ ማጠናቀቅ ችለዋል የዛሬውን ጨዋታ ኢንተርናሽናል ዳኛ ኃይለ ኢየሱስ ባዘሰውም በዋና ዳኝነት ኢንተርናሽናል ዳኛ ይበቃል ደሳ Lagi nak abduh je, tuan በረዳትነት ይመሩታል ኢንተርናሽናል ዳኛ አሸበር ሶቦቃ ደግሞ በአራተኛ ዳኝነት ይህንን ጨዋታ እንደሚመሩት ነው እየደረሰን መረጃ የሚያመለክተው በተወዳጁ እንግሊዝ ፕሪሚየር ሊግም ዛሬ ሶስት ጨዋታዎች ይደረጋሉ ምሽት ሶስት ሰዓት ከ30 ላይ ወልቨርሃምፕተን ወንደረርስ በሜዳው ሞሊኒክ ስስቴደም ክሪስታል ፓላስን ያስተናግዳል ሶስት ሰዓት ከ45 ላይ በቪላ ፓርክ አስታንቪላ ከፉልሃም እንዲሁም ደግሞ ምሽት አራት ሰዓት ላይ በኤላን ሮድ ሊድስ ዩናይትድ ከሌስተር ሲቲ ጋር ጨዋታቸውን ያደርጋሉ በስፓኒሽ ላሊጋ ምሽት ሁለት ሰዓት ከ30 ላይ ካዲስ ከኦሳሱና እና ሺሮ ሲዳዳ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ ምሽት አምስት ሰዓት ላይ ደግሞ ሪያል ቤቲስ ከሪያል ሶሴዳድ ጋር ጨዋታቸውን የሚያደርግ ይሆናል ቦሪስ ሙንዶች በኮነር ጋላ አገር ላይ ፍላጎት አላቸው ነገር ግን እስካሁን ምንም ነገር አልተወሰነም ቸልሲዎች አማካዩን ለመሸጥ ፈቃደኞች ናቸው እናም 50 ሚሊዮን ዩሮ እንደለጠፉበት ነው ስካይ ስፖርትስ እየዘገበ የሚገኘው በአውሮፓ አምስት ተላላቅ ሊጎች አንደኛ ላይ የሚገኙ ክለቦች ከተከታያቸው ያላቸውን የነጥብ ልዩነት ስንመለከት በጣሊያን ሴሪኤ ናፖሊ አንደኛ ደረጃ ላይ ተቀምጧል 78 ነጥቦችን መሰብሰብ ችሏል ተከታዩ ደግሞ ላትሲዮ ነው 61 ነጥቦችን መሰብሰብ የቻለ ቡድን ነው በዚህም በማካከላቸው 17 ነጥብ ልዩነት እንዳላቸው ይነገራል ሌላኛው በስፓኒሽ ላሊጋ የሚገኙት ናቸው ባርሰሎና 76 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጧል ሁለተኛ ደረጃ ላይ የተቀመጠው ሮያል ማድሪድ ነው 65 ነጥቦችን ነው ያዘው በዚህም ባርሴሎና ሪያል ማድሪድን ከተከታዩም በ11 ነጥቦች ከፍ ብሎ ይገኛል በተወዳጁ እንግሊዝ ፕሪምየር ሊግ አርሰናል 75 ነጥቦችን መሰብሰብ ችሏል እንዲሁም ሁለተኛ ደረጃ ላይ የሚገኘው ደግሞ ማንቸስተር ሲቲ ነው ነገር ግን ሲቲ ሁለት ቀሪ ጨዋታዎች አሉት 70 ነጥቦችን ሰብስበዋል በማካከላቸው የሚገኘው የነጥብ ልዩነት ደግሞ አምስት ነው በፍሬንች ሊግ ዋን ፓሪስ ሳን ጀርሜን 75 ነጥቦችን ሰብስቧል። ኦሎምፒክ ደ ማርሴ ሁለተኛ ላይ የሚገኝ ቡድን ነው 67 ነጥቦችን ሰብስቧል በማካከላቸው የስምንት ነጥብ ልዩነትም አለም በዲሲያ ዶርትሙንድ በጀርማን ቦንስ ሊጋ 60 ነጥቦችን ይዞ አንደኛ ነው ባየር ሚኒክ ደግሞ በ59 ነጥቦች በአንድ ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል ቪክተር ኦስሜን ይናገራል ያቺ ቀን ለእኔ ልዩ ከነበሩት ቀናቶች መካከል አንዷ ጨዋታው ገና ከመጀመሩ ነበር ማሊያህን ስጠኝ ብዬ የጠየቅኩት ጨዋታው ካለቀ በኋላ ከመችመች ሰጠኝ እያልኩኝ ሁላችንም ወደ መልበሻ ክፍል ገባን ከዛ በኋላ ግን ሮናልዶ ወደ እርሱ መልበሻ ክፍል አስጠረኝ በብዙ የስሜት አለቅ ውስጥ ሆኝ ያገኘሁት ማሊያውን ሰጥቶ ትንሽ ነገርም አወራኝ እርሱ መልካም ሰው ነው ያቺን ቀን በደንብ አስታውሳታለሁ ሲል አሁን ላይ እንግዲህ ዓለማችን ላይ አሉ ከሚባሉ ምርጥ የፊት መስመር አጥቂዎች መካከል አንደኛ የሆነውም የናፖሊው ናይጄሪያዊ አጥቂ ቪክተር ኦስሜን የተናገረው ነው አጫጭር ዝውር መረጃዎችን እናደርሳችሁ ማንቸስተር ዩናይትዶች የቶተንሃም ሁናት አጥቂ ሀሪ ኬነን በክረምቱ ለማስፈረም ጥረታቸውን እያጠናከሩ ይገኛሉ የ90 አመቱ እንግሊዛዊ አምበልም ለልጅነት ክለቡ አዲስ ኮንትራት እንደማይፈርም ነው እየተነገረ የሚገኘው ዩናይትዶች ኬነን በክረምቱ ወደ ኦልትራፎርድ የሚሄድ ከሆነ ከስፐርስ ያለውን ወቅታዊ ወይም ደግሞ 200 ሺህ ሳምንታዊ ደሞዝም ወደ 300 ሺህ ሳምንታዊ ደሞዝ ያሳድጉለታል ተብሎ እየተነገረ ይገኛል የክሪስታል ፓላስ እና ቮሪ የፊት መስመር አጥቂ ዊልፍሬድ ዛሃም በሳምንት 200000 ፓውንድ የሚያወጣ አዲስ ኮንትራት ቀርቦለታል የ30 አመቱ ተጫዋች በውድድር አመቱም መጨረሻ ላይ ኮንትራቱ የሚጣናቀቅ ሲሆን የአርሰናል ቸልሲ እና ፓሪስ ሰን ዠርማን ፈላጊዎቹ እንደሆኑ ይናገራል ማንቸስተር ዩናይትዶች ብራዚላዊውን የፊት መስመር ተጫዋች ኔማርን ለመከታተል ከቸልሲ ጋር ፉክክር ውስጥ ገብተዋል እየተባለ ነው የ31 ዓመቱ ተጫዋች በዚህ ክረምት ከፓሪስ ሳን ዠርሜን ይለቃል ተብሎም ይጠበቃል ሲል ነው ካልቺዮ መርካቶ የዘገበው የ33 ዓመቱ የቸልሲ አጥቂ ፔርሜሪካ በሚያንግ የፖላንዳዊ ሮበርት ሌቨንዶስኪን ድጋፍ ለመስጠት በዚህ ክረምት ካምፕ የመመለስ ዕድሉና በባርሴሎና የመጫወት እድሉ ከፍተኛ ነው ሲል ስካይ ስፖርት ዘግቧል የ31 አመቱ የሊቨርፑል አጥቂ ሮቤርቶ ፌርሜኖ ኮንትራቱ ሲጠናቀቅም ባርሰሎናን የመቀላቀል ፍላጎት አለው ነገር ግን የስፔኑ ክለብ ብራዚላዊው ኢንተርናሽናል የማስፈረም ፍላጎት ይኑራቸው አይኖራቸው እስካሁን የተባለ ነገር እንደሌለ ነው ማርክ የዘገበው የ24 አመቱ የብራይተን አማካይ አሌክሲ ማካሊስተር በዚህ ክረምት ይለቃል ተብሎ ይጠበቃል ነገር ግን በፕሪሚየር ሊጉ ለመቆየት አቅዷል ሊቨርፑል የአርጀንቲናዊውን የዓለም ዋንጫ አሸናፊ ለማስፈረም እየመሩ ነው ነገር ግን ቶትናያም ቸልሲና ኒውካስልም ፍላጎት እንዳላቸው ዳይንቲን ሜኒት ዘግበዋል የ18 ዓመቱ ስፔናዊ አማካይ ጋቪ ባርሴሎና ዲስ ኮንትራት ለመፈረም ባይስማማም እናም ቸልሲን ጨምሮ በተለያዩ የአውሮፓ ክለቦች እየተመለከቱት ቢሆንም በዚህ ክረምት ግን ከኑ ካምፕ የመልቀቀድ እቅድ እንደሌለው ነው ስፖርትስ የዘገበው ማንቸስተር ሲቲ ከማንቸስተር ዩናይትድ ሊቨርፑል ና ቶተንሃም ጋር የደቡብ ኮሪያዊውን የመሀል ተከላካይ ኪሚንጀን ከናፖሊ በ40 ሚሊዮን ፓውንድ ለማስፈረም ይወዳደራሉ የ8 ዓመቱ ስፔናዊ ተከላካይ አይማሪክ ላፖርት በማንቸስተር ሲቲ ደስተኛ ያልሆነው ለቋሚ አስተላለፍ ውስጥ ለመግባት በመታገል ላይ ስለሆነ ነው ባርሴሎናን ደግሞ መቀላቀል ይፈልጋል ሲል ሬሌቮ ዘግቧል ኒውካስል ዩናይትዶች የባርሴሎናውን የቀድሞ የሊድስ ዩናይትድ የክንፍ መስመር ተጫዋች ራፊን ይሃን ወደ ፕሪምየር ሊጉ ለመመለስ አቀደባል አስታምቪላ ከቶተናህ በውሰት በቪያሪያል የሚ የሚገኘውንና በስፔኑ ክለብ በቪላ አለቃም ኡናይ ኤምሪ ስር የተጫወተው የ27 ዓመቱን አርጀንቲናዊ አማካይ ጂቫኒ ሎሴልሶን ማስፈረም ይፈልጋሉ ሲል ዴይሊ ሜል ዘግቧል ብራይተን ና አስታን ቪላ የ22 ዓመቱን የቫሌንሲያ ፖርቱጋላዊ አማካይ አንድሬ አልሜዳን ለማስፈረም ፍላጎት አላቸው ኒውካስል ዩናይትድ ና ቦሪሲያ ዶርትሙንድ የ21 ዓመቱን የሊድስ ዩናይትድን ሆላንዳዊ የክንፍ ተጫዋች ክላውዲዮ ሰመርቬልን ሁኔታ የሚከታተሉ ክለቦች እንደሆኑ ተነግሯል ቸልሲዎች የ18 ዓመቱን ፖርቱጋላዊ የክንፍ መስመር ተጫዋች ዲያጎ ሞሬራን ከቤኔፊካ ለማስፈረምም ተቃርበዋል የኒውካስል ዩናይትድ ና የማንቸስተር ዩናይትድ ተመልካቾች 19 ዓመቱን የስሎቬንያዊ የፊት መስመር አጥቂ ቤንጃሚን ሴስኮ በዚህ ሳምንት መጨረሻም ለሬድቡል ሳልዝበርግ ሲጫወት መልማዮቹ ተልከው ተመልክተውታል አርሰናሎች የ23 ዓመቱን የወልፍስን ፖርቱጋላዊ የፊት መስመር ተጫዋች ፔድሮ ኔቶን ማስፈረም ፍላጎታቸውን ለማደስ ተዘጋጅተዋል ባለፈው አመትም ክረምት ላይ ይህንን ተጫዋች ለማስፈረም አርሰናሎች ፉክክር ውስጥ እንደነበረው የሚታወስ ነው ነገር ግን በመጨረሻ ላይ ሳይሳካላቸው እንደቀረ እናስታውሳለን አሁን ደግሞ ክለቦችን የተመለከቱ አንዳንድ መረጃዎችን እናደርሳችሁ ማንቸስተር ዩናይትድን በማስቀደምን ጀምር ማንቸስተር ዩናይትዶች አሁን በአጥቂ ዝውውር ዙሪያ ገና ንግግር አላደረጉም ነገር ግን ማንቸስተር ዩናይትዶች አጥቂ ለማስፈረም ከፍተኛ ጥረት እንደሚያደርጉ በመጪው የክረምት መስኮት የሚጠበቀው ጉዳይ ነው ማንቸስተር ዩናይትድ የአይንትራክ ፍራንክፈርቱን አጥቂ ራንዳል ከላ ለማዘዋወርና የላቁ ንግግሮች እስካሁን አላደረጉም ኮሎሞዋኒ በቡንደስሊጋው አንጸባራቂ ሆኗል እናም ስሙም ከማንቸስተር ዩናይትድ ጋር መያያዙ እንዳስደነቀው ተናግሯል ነገር ግን ፋብሪዚዮ ሮማኖ በዚህ ክረምት የአይንትራክት ፍራንክፈርትን ሀሳብ ለመቀየር 100 ሚሊየን ዩሮ ክፍያ እንደሚያስፈልጋቸውን የተናገረ አይንትራክ ፍራንክፈርቶች ለኮሎሞዋኒ መደበኛ ክፍያ ልቅ አይቀበልም ሲል ነው የዝውር ዜና በዓለሚያው የሚናገረው አሁንም ድረስ እስከ ዩሮ 2024 እንዲያቆዩትና ከዚያ ውድድር በኋላ ግን እንደሚሸጡ ተስፋ ያደርጋሉ ነገር ግን ወደ 100 ሚሊየን ዩሮ የሚጠጋ ክፍያም ሂሳባቸው ውስጥ የሚያስገባላ ናቸው ካሉ ለመሸጥም ፍላጎት አላቸው በዚህ ደረጃ ከማንቸስተር ዩናይትድ ጋር የተራራቀ ነገር ናቸው በአዲሱ አጥቂ ያላቸው በኋላ ነዋይ በዚህ ክረምትም ይህን ያክል ያፈሳሉ ተብሎ አይጠበቅም ቄስታኖቹ ለኮሎሞኒን ይህንን የመሰለ ገንዘብ ይዘው ይመጡ ይሆን የሚለው ጉዳይ አነጋገሪ ሆኗል ከዚህ ይልቅ ረከስ ያሉ ዝውሮችን እንደሚፈጽሙ ይጠበቃል ሆኖም ዩናይትዶች በክረምቱ ከፍተኛ አጥቂ ላይ ኢንቨስት እንደሚያደርጉ ይጠበቃል ከዚያ በተጨማሪም የአማካይ ስፍራ የቀይ መስመር ተከላካይ ተጫዋችም ማስፈረም ፍላጎታቸው እንደሆነ እየተነገረ ነው ክሪስቲያኖ ሮናልዶን በእርግጠኝነት መተካት ይፈልጋሉ በውሰት የፈረመው ዌክ ሆረስትም በማንቸስተር ዩናይትድ ይቀጥላል ተብሎ እንደማይጠበቅ ነው እየተነገረ የሚገኘው የማንቸስተር ዩናይትዱ ሌጀንድ ሪዮ ፈርዲናንድ ይናገራል ቴንሃግ በሚቀጠሉት ሳምንታት የመሀል ተከላካይ ጥምረቱን የሚቀይረው አይመስለኝም እናም በኤፌ ካፔ ግማሽ ፈጻሜ ጨዋታ ላይ ምርጥ ጥምረት ነበር የተጠቀመው የሉክሾውና ሊንድሎፍ ጥምረት ትክክለኛ ነው ሲል ይናገራል ሁለቱ በጣመሩበት ጨዋታ ወቅትም ምን ያክል በራስ መተማመን እንዳላቸው አይተናል በማጥቃት ወቅትም ምንም አይነት ስጋት አልታሰማንም ነበር ምናልባትም ወይም ደግሞ ሁለት ጎልድሎች አጋጥሟቸው ይሆናል ነገር ግን በፍርሃት አልተቀበሉትም ኤሪክ ቴንሃግ በአቋም መሰረት የሚወስነው ሰው ነው እናም ራፋኤል ቫራን ና ሊሳንድሮ ማርሲኔዝ እስኪመለሱ ደስም የእነዚህን ጥምረት የሚነካው አይመስለኝም ሲልም ይናገራል ሊቨርፑል አርሰናል ና ማንቸስተር ዩናይትድ ሪየን ግራን ቨንበርችን ለማስፈረም ፍላጎት ያላቸው ክለቦች እንደሆነ አሳውቀዋል ኤሪክ ቴንሃግ ከ20 አመቱ አማካይ ጋርም በድጋሚ አብረው ቢሰራ ደስተኛ እንደሆነ ተነግሯል ዳቪድ ደኸያ አዲሱን ኮንትራቱን በቅርቡ ይፈራረማል ተብሎ ይጠበቃል የመጨረሻዎቹ አንቀጾችም እየተወያዩባቸው እንደሆነ ነው ፋብሪዚዮ ሮማኖ የተናገረው ኤሪክ ቴናክ ሲናገር ሁለተኛ ዋንጫ ለደጋፊዎቻችን ለመስጠት ሁሉንም ነገር እናደርጋለን ያንንም ለማሳካት ያለንን ሁሉ እናወጣለን ሲል ይናገራል ዌክ ሆረስት ስለ ሶሊ ማርች ጋር ስለተፈጠረው ነገር ይናገራል ለቡድን ጓደኞቼ ከብራይተን ፔናልቲ መቼዎች ጋር እንዲያወሩና የሆነ ነገሮችን እንዲያደርጉ ነግሬያቸው ነበር ነገር ግን ማንም ያደረገው አልነበረም ፔናልቲን አስቆጠርኩኝ ከዚያም ኳሱን አየሁት እናም ለማሸነፍ እንዲረዳን የሆነ ነገር አደረግኩኝ ይላል በእንግሊዛዊው አሰልጣኝ የሚመሩት ኤዲሃው የሚመራው ማክፓይሶቹም አስደናቂ የውድድር ዘመንን እያሳለፉ ይገኛሉ በአሁኑ ሰዓት በሁሉም የውድድር ዘመናት አራት ጨዋታዎችን ብቻ ከተሸነፉ በኋላ በፕሪምየር ሊጉ ሶስተኛ ደረጃ ላይ ተቀምጠዋል ማክፓይሶቹ ቶፕ ፎር ውስጥ ለማጠናቀቅ ከፍተኛ እድል እንዳላቸው እየተነገረ ነው በእሁዱ የአውሮፓ ተስፈኛ ስፐርስ ላይ እንግዲህ አስደናቂ የስድስት ለአንድ ውጤትን በማስመዝገብ ትክክለኛ የቶፕ ፎርት ተወዳዳሪ ክለብ እንደሆኑ በትክክል አሳይተዋል ይላሉ በርካታ ተንታኞች እያንዳንዱ የኒውካስል ተጫዋች በተለየ ሁኔታ ጥሩ ቢጫወትም በእሁዱ ጨዋታ ከስፐርስ ጋር ግን በሴንት ጀምስ ፓርክ በነበረው ጨዋታ ጆ ዊሎክ አሌክዛንደር አይዛክ እና ጆን ሊንተን ደምቀው የታዩ ተጫዋቾች ናቸው የከቼን አምደኛው ኮሊመር እንደተናገረው ከሆነ ጆን ሊንተን ልዩ አካላዊ ባህር ያለው ተጫዋች ነው ስለሱ ትንሽ ጽናት አለው እናም አንድ ስራ አስኪያጅ ወይም ደግሞ አሰልጣኝ እንደዚህ አይነት ተጫዋች እንዲኖረው ይመከራል ሲል ይናገራል በእንግሊዝ ሰሜናዊ ምስራቅ አስቸጋሪ ውድድር ዘመናትን ቢያሳልፍም በቀድሞ አለቃ ስቲቭ ብሩስ በብቸኝነት አጥቂነት ይጫወት የነበረው ጆን ሊንተን ኢዲሃው ግን ከመጣ በኋላ ትክክለኛ ቦታውን ያገኘ ይመስለኛል ሲልም ተንታኙ ጨምሮ ይናገራል በዚህ ምክንያት በቀድሞ የሆፈኒየም ኮኮብ አሁን እየበለጸገ ባለበት ወቅትም ደቡብ አሜሪካዊ በሁሉም ውድድሮች አስር ጎሎችን በቀጥታ በማበርከት ጥሩን የውድድር ዘመን በጥቁርና ነጭ ማሊያው ላይ እያሳየ ይገኛል ሲል የተናገረው ሰሚያዎቹ አርጀንቲናዊውን ቀጣዩ ቋሚ አሰልጣኛቸው አድርገው ቢሾ ኦሮሞ ማውሪዚዮ ፖቼቲኖ ለቸልሲ ጥሩ ብቃት ላይሆን ይችላል ሲል ይናገራል በከቼን ኦፍ አምዱ ላይ ኮሊመር ጨምሮም የቀድሞ የሊቨርፑል አጥቂና የከቼን ኦፍ ሳይድ አምደኛ የሆነው ስታን ኮሊመር አስቴቱን ሲገልጽም የአሜሪካዊ ቢሊዮነር ባለቤት ቶድ ባሁሊ የቀድሞ የቶተና ሞት ስፐር ለመሾም ስጋት እየፈጠረ ነው ብሎ ያምናል የ51 ዓመቱ ፖቼቲኖ በፓሪስ ሰን ጀርሜን የአሰልጣኛት ሚናውን ከለቀቀ በኋላ ከስራ ውጭ ሆኖ መቆየቱን እናስታውሳለን ሆሮም ቸልሲዎች ግርሃም ፖተርን ከስድስት ውራት በማሰናበታቸው በቀርቦ ፈጣን ውሳኔ በኋላ ምንም እንኳን ፍራንክ ጄምስ ላምፓርድን በጊዜያዊነት እስከ ውድድር አመቱ መጨረሻ ድረስ ቢቀጥሩም ቋሚ አለቃ ለማግኘት ግን እየፈለጉ እንደሆነና በቅርብ ጊዜ የወጡ ዘገባዎች አመልክተዋል ማውሪዚዮ ፖቼቲኖ ብሪጅን ትኩስ ወንበር ለመውሰድም ተወዳጁ ሰው እንደሆነ እየተነገረ ነው ምንም እንኳን ሊቀርብ የሚችል ነገር ቢሆንም ትልቅ እድል ቢኖራቸውም ኮሊመር ግን ፖቼቲኖ በቼልሲ ስኬታማ ለመሆን ትክክለኛው የአሰልጣኝነት አይነት ወይም ደግሞ ባህሪ አለው ብዬ አላምንም ወይም ደግሞ ጥርጣሪ ያለኝ ሲል ነው የሚናገረው ኮሊመር በቃለ ምልልሱ ላይ ሲናገር ማውሪዚዮ ፖቼቲኖ በተፈጥሮ ለቸልሲ የሚሆን አይነት አሰልጣኝ አይደለም ሲል ነው በቀጥታ ቃለ በቃል እየተናገረው ኒውካስል ዩናይትዶች የክረምቱ የዝውውር መስኮት በዚህ ዓመት ሲከፈት የማንቸስተር ሲቲውን የክንፍ መስመር ተጫዋች ሪያድ ማክሬዝን ለማስፈረም ማሰብ ይኖርበታል ሲል አምደኛው ስታን ኮሊመር ጨምሮ ይናገራል የኤዲሃው ቡድን ማክፓይሶች የሲቲውን ጎበዝ አልጄሪያዊ ለማግኘትም ሙሉ በሙሉ መሄድ እንዳለባቸው ያምናል የ32 ዓመቱ ሪያድ ማክሬዝ በ2018 ከሌስተር ሲቲ ሲቲዝኖችን ከተቀላቀለ በኋላ በፕሪምየር ሊጉ ጊዜው ምርጡ የክንፈ አጥቂዎች መካከል አንደኛው እንደሆነ አስመስክሯል ማሐሬዝ በ2016 የቀበሮቹ የማይረሳ ሻምፒዮንነት ለመሆን ትልቅ አስተዋጽኦ ማበረከቱ ብቻ ሳይሆን በኢቲአር ተጨማሪ ዘጠኝ ታላላቅ ዋንጫዎችን ካነሳ በኋላ የ32 ዓመቱ ተጫዋች በሀገሪቱ ውስጥ ካሉ ተጫዋቾች መካከል አንደኛው ነው ሆኖም የእግር ኳስ ህይወቱ የመጨረሻው አካባቢ ላይ እንደ መገኘቱ መጠን ኮንትራቱ ሊጠናቀቅም ሁለት ዓመት ብቻዎች ይቀሩታል ሰሜን አፍሪካዊው በማንቸስተር ምን ያክል የውድድር ዘመን እንደሚያሳልፍ አይታወቅም እናም ክለቡ ወይም የክንፍ መስመር አጥቂው ወደ አዲስ አቅጣጫ ተጫዋች ይኖርባቸዋል የሴንት ጀምስ ፓርክ ቡድንም ይህንን ተጫዋች ለማስፈረም እድል ሊኖረ ይችላል ሲል ነው ኮሊመር ጨምሮ እየተናገረው ሪያድ ማህሬዝ ኒውካስልን በቁም ነገር ሊያስብበት የሚገባ ይመስለኛል በዚህ ውድድር ዘመን ፍትሐዊ የእግር ኳስን ተጫውቷል ምናልባትም ከሱ የጠበቅነውን በላይ እየተጫወተ ይገኛል በአሁኑ ጊዜ በትራንስፈር ማርኬት 30 ሚሊዮን ፓውንድ የተተመነው የሲቲ ቁጥር 26 ለባሽ አሁን መሱን የኢቲሃድ እንግዲህ ለመቀጠል እድል እንዳለው ይነገራል ነገር ግን በቀጣዮቹ ጥቂት ዓመታት ውስጥ ክለቡን ለቆ እንደሚወጣ ነው ኮሊመር የተናገረው ይህንንም ተከትሎም ሪያድ ማሪዝ ና ኒውካስል ሊገራ የሚችሉበት እድል ከፍተኛ እንደሆነም ጨምሮ ተናግሯል ኡናይ ኤምሪ በስፐርስ በውሰት የተተወውን አማካይ ጋር ለመገናኘት ፍላጎት አላቸው አስተንቪላ የቶትናሞት ስፐርሱን ጂቫኒ ሎሴልሶን በቅርበት እንደሚከታተሉ ተነግረዋል አሁን ላይ ከላሊጋው ቪያሪያል ጋር በውሰት እየተጫወተ ይገኛል የቪላው አለቃ ኡናይ ኤምሪ ከቢጫ ጓጆቹ መርከብ ጋር ጥሩ ጊዜን እያሳለፈ የሚገኘውን አማካዩን ለማስፈረም ፍላጎት አላቸው በፓሪስ ሳን ጀርሜን አሰልጣኝነት በነበሩበት ጊዜም ከነበረው አማካዩ ጋር ለመገናኘት ፍላጎት እንደነበራቸው የሚነገረው ዴይሊ ሜል እንደዘገበው ነው ሎሴልሶ በዝውሩ ማጠናቀቂያ ቀኑ ላይ ለቀሪው የውድድር ዘመን በውሰት የስፔኑን ቡድን ተቀላቅሏል ዘአትሌቲክ ያቀረበው ዘገባም ደግሞ ቪያሪያሎች ተጫዋቹን ከውድድር አመቱ መጨረሻ በላይ ማቆየት ከፈለጉ የመግዛት አማራጭ አላቸው ተብሏል በዚህ የውድድር ዘመን በሊጉ 15 ጊዜ ተጫውቷል ሁለት ለጎል የሆኑ ኳሶችንም አመቻችቶ በማቀበል እስካሁን በአንድ አጋጣሚ ደግሞ ጎል ማስቆጠር ችሏል ኡናይ ኤምሪ ጆቫኒ ሎሴልሶን ወደ ቪላ ፓርክ ማምጣት የሚፈልጉ ይሆናል ትልቅ ትርጉምም እንዳለው ይናገራሉ ኡናይ ኤምሪ በብዙዎች ዘንድ በከፍተኛ አድናቆት ተችሮታል ኡናይ ኤምሪ አስተን ቪላንድ ከያዙ በኋላ እንግዲህ ትልቅ መሻሻል እያሳዩ ይገኛሉ ይህም በባለ ሀብቶቹ በኩል ትልቅ ሙገሳን እየተሰጣቸው ይገኛል በዚህም ምክንያት በርካታ ወጪዎችን ሊያወጡላቸው ወይም ተጫዋቾችን ሊያመጡላቸው እንደሚችሉ ነው የተነገረው ከእነዚህ መካከልም ጂኦቫኒ ሮሴልሶም አንደኛው ሊሆን እንደሚችል እየተገመተ ነው አስተን ከማንቸስተር ዩናይትድ ተከላካይም ለማስፈረም ፍላጎት እንዳላቸው እየተነገረ ነው አስተን የማንቸስተር ዩናይትዱን ተከላካይ ሃሪ ማጓየር ለማስፈረም ነው ፍላጎት ያላቸው የ29 አመቱ ሃሪ ማጓየር በቀድሞ አለቃ ኦሌጎነር ሶልሼር የክለቡ ካፕቴን ሆኖ ከተሸሙ በኋላ እንግዲህ በቅርብ ውድድር አመታት ውስጥ እንግዲህ ጥሩ የሚባል እንቅስቃሴን ማሳየት አልቻለም በተለይም በማንቸስተር ዩናይትድ ደጋፊዎችም የተጫዋች በማንቸስተር ዩናይትድ ማሊያ እንዲጫወት አይፈልጉም የራፋኤል ቫራን ና ሊሳንድሮ ማርቲኔዝ መምጣትን ተከትሎ ደግሞ ቦታው ለሁለቱ አስረክቧል ሀሪ ማጓየር በማንቸስተር ዩናይትድም የመሰለፍ እድልን እያገኘ አይደለም በሚሰለፍባቸው ጨዋታዎችም በሚሰራቸው ስህተቶች ምክንያት ለኤሪክ ቴንሃግ ቡድን ስጋት እንደሆነ ነው በርካቶች በተደጋጋሚ የሚናገሩት ይህንንም ተከትለው በቀጣዩ የ ዘውቁር መስኮት ተጫዋች ማንቸስተር ዩናይትድ ለቆም እንደሚወጣ በርካቶች ግምታቸውን አስቀምጠዋል ይህንንም ተከትለው ማንቸስተር ዩናይትዶች አንባላቸው ሃሪ ማጓይረን ለአስተን ቪላ አሳልፈው ሊሰጡ የሚችሉበት እድል ከፍተኛ እንደሆነ በተደጋጋሚ እየተነገረ ይገኛል የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላቸው አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላለሁ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁም ለወዳይ ዘመደም ምሽር እያደረጋችው እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው ዛሬ እንግዲህ የሚደረጉ ጨዋታዎች ያሉ በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ ጨዋታዎች ናቸው የሚደረጉት ምሽት 3 ከ30 ምሽት 3 ሰዓት ከ45 ና ላይ ጨዋታዎቹ ይደረጋሉ 3 ላይ ከ የሚደረገው ጨዋታ ስቴዲየም ወልቨርሃምተን ወንደረርስ ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ነው ምሽት 3 ሰዓት ከ45 ላይ በቪላ ፓርክ ጥሩ መሻሻል ላይ የሚገኘው የኡናይ ቪላ ። ከፉልሃም ጋር ጨዋታቸውን ያደርጋሉ ምሽት አራት ሰዓት ላይ ደግሞ በኤላን ሮድ ሊድስ ዩናይትድ ከሌስተር ሲቲ ጋር ጨዋታቸውን የሚያደርግ ይሆናል በቤት ኪንግ የኢትዮጵያ ፕሪምየር ዛሬ ሁለት ጨዋታዎች ናቸው የሚደረጉት ለገጣፎ ለገዳዲ ከሀዲያ ሆሳና እንዲሁም ምሽት 12 ሰዓት ላይ አዳማ ከተማም ከሲዳማ ቡና ጋር ጨዋታቸውን ያደርጋሉ በስፓኒሽ ላሊጋ ምሽት 2 ሰዓት ከ30 ካዲዝ ከኦሳሱና እንዲሁም ምሽት 2 በተመሳሳይ ከሪያል ማድሪድ ጋር ይጫወታሉ ምሽት 5 ሰዓት ላይ ደግሞ ሪያል ቤቲስ ከሪያል ሶሴዳድ ጋር ጨዋታቸውን የሚያደርግ ይሆናል ነገ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ ከሚጠበቁ ጨዋታዎች መካከል አርሰናልና ማንቸስተር ሲቲ የሚደረገው ጨዋታ የሚጠበቅ ነው ነገ ነው ይህ ጨዋታ የሚደረገው የዚህ ጨዋታ ግምታችሁንም ልታስቀምጡልን ትችላላችሁ በፕሮግራማችን መጀመሪያ ላይም ደግሞ አንድ ተጫዋችን ምስል ላይ ያደርግንላችሁ ተጫዋች ማን ነው ስንል ጠይቀናችኋል ግምቶቻችሁ ልታስቀምጡልን ትችላላችሁ ወዳችኋለሁ መልካም ምሽት እንዲሆንላችሁም በአክብሮት ተመኘው